በቅዳሴ ሰዓት ማስነጠስ ኃጢአት ነው። አንድ ጊዜ ከእህቴ ጋር እያስቀደስን ድንገት ያስነጥሳታል። ከዛ ጠራኋትና በቅዳሴ ሰዓት ማስነጠስ ኃጢአት እንደሆነና ያንን ለማስተስረይ መስገድ እንደሚገባት ነግሬያት በጣም ደንግጣ እንደሰገደች አስታውሳለሁ። ተንኮሌን እንርሳውና በሰዓቱ ምን እንዳሰብኩ ታውቃላችሁ? በእርግጥ እርሷ በእድሜ ልጅ ሆና ነገሩን ለመመርመር አልቻለች ይሆናል። እኛስ ግን የቤተ ክርስቲያንን አስተምህሮ ባለማወቃችን ስንት ነገር ደርሶብን ይሆን? ቤተ ክርስቲያን ስንዱ እመቤት ናት። ለጥያቄዎቻችን ሁል ጊዜ መልስ አላት። ግን እኛ ስለ ሃይማኖታችን ባለን እውቀት ገና ልጆች ስለሆንን ለምን ብለን መጠየቅ መመርመር እየቻልን በቸልተኝነት ያልተማርነው የቤተ ክርስቲያን ትምህርት ምን ያህል ዋጋ አስከፍሎን ይሆን?